ሶስተኛው የዓለም ጦርነት ሰሞኑን በሩሲያና ዩክሬን መካከል ጦርነት መቀስቀሱን ሁላችንም ሰምተናል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባስተላለፉት ቀጭን ትዕዛዝ የሩሲያን ጦር የተሳካ ወታደራዊ ዘመቻ እያከናወኑ እንደሆነ ይፋ አድርገዋል። ፑቲንም ጣልቃ ለመግቡ ሀገራት በታሪክ አይታቸው የማታውቁት ቅጣት ይጠብቃቸዋል፣ ይህ ነው የመጨረሻ ቃሌ ብሎ አስፈራርተዋል። የሩሲያ ሪፐብሊካን ጦር ዘመናዊ መሳሪያዎችን እየተጠቀመ አስፈሪ ሞገዱን እየተመመ ነው። እስካሁን በቀጠለው ጥቃት በርካታ የዩክሬን ወታደሮች ሙተዋል። የዩክሬን አጠቃላይ ወታደራዊ አቅም ለመማገድ 50 ደቂቃዎች ይበቃዋል የተባለው የሩሲያ ኃይል ዩክሬንን እየቀጠቀጣት ይገኛል። የሩሲያ አየር ወለዶች ከዩክሬን መዲና ኬቭ በ30 ኪሎ ሜትር ርቀት ላይ ይገኛሉ። ከረፋድም ጀምሮ የሩሲያ አየር ወለዶች የዩክሬንን አንቶኖቭ ጦር ካምፕን በቁጥጥራቸው ስር አስገብተውታል። በሌላ በኩል ደግሞ የዩክሬን ብሔራዊ ዘብ የመልሶ ማጥቃት ዘመቻ መጀመሩን አስታውቋል። እንዲሁም በምድር በአየርና በባህር ሐሙስ ጠዋት በዩክሬን ላይ ጥቃት የከፈተችው ሩሲያ ከፍተኛው ግዘት እየገጠማት ቢሆንም ዘመቻዋን ቀጥላለች። የሩሲያ ጦር በተለያዩ አቅጣጫዎች ጥቃት የከፈተ ሲሆን ብረት ለበስ ሜካናይዝድ ጦር ሰፈር ግስጋሴ እያደረገ ነው። በዚህም ከደቡብ አቅጣጫ በቤላሩስ ድንበር በኩል እንዲሁም በሰሜን ከክሪሚኒያ አቅጣጫ ወደ ዩክሬን አምርተዋል። በኬቭ የሚገኘው የቢቢሲ ዘጋቢ ፖል አደምስ ሩሲያ በቀጣይ ምን ልታደርግ እንደምችል ግልጽ አይደለም ብሏል። ምናልባትም የአየር ኃይሉን ጦር ካምፕ የተቆጣጠሩት አየር ወለዶቹ ባሉበት ሆነው ሜካናይዝድ ጦሩን ሊጠብቁ እንደሚችሉ አመልክቷል። አሊያም አየር ወለዶቹ የያዙትን የአየር ኃይል ካምፕ በኬቭ ላይ የአየር ጥቃት ለመክፈት ይጠቀሙበት ይሆናል ብለዋል። እንደሚነገረው የሩሲያ የምንጊዜም ወታደራዊ ዝግጅት ኢላማውን እንግሊዝና አሜሪካን ታሳቢ ያደረገ ነው። የሩሲያ ዜርኖይኬ ኒውክሌር ሚሳኤል ኢላማቸውን የደቀኑት እንግሊዝ ላይ ነው። በሌላ በኩል ደግሞ በሁለተኛ የዓለም ጦርነት ወቅት ሂትለር በቀላሉ የተቆጣጠራት ፖላንድ የተለመደ ፍርሃቷ ተነስቶባት ጭንቅ ውስጥ ገብታለች። የአሜሪካ ጦርም ትናንት ከእነዚህ አካባቢዎች ተንቀሳቅሶ ወደ ሩሲያ ድንበር መጠጋት መጀመሩን የሩሲያ የአሁኑን እርምጃ ከማዕቀቦቹ ቀጥሎ ያፋጠነው መሆኑ ይነገራል። አሁን ከጥቃቱ በኋላ የጀርመን ተጨማሪ ኃይል ወደ ፖላንድ ተንቀሳቅሷል። ምናልባትም ጆንሰን እንደፎከሩት ወደ ወታደራዊ እርምጃ ከገቡ የሚነሱት ከሩማንያ ይልቅ ከፖላንድ ነው ማለት ነው። ይህ ማለትም የዩክሬን ጦርነት ማለት ሲሆን አስፈሪዎች የጨለማ ቀናት ቁልፍ የሚፈቱባት ሀገር ከለንደን በፊት ፖላንድ ነች ማለት ነው። በተቀሰቀሰው ጦርነት ሳቢያ በዓለም ላይ ያሉ ንግዶች ቀዝቅዘዋል። በዚህም ሳቢያ በሰባት ዓመት ውስጥ ለመጀመሪያ ጊዜ የነዳጅ ዘይት ዋጋ በበርሜል ከመቶ ዶላር በላይ አሻቅቧል። በጦርነቱ ምክንያት የምግብ ዋጋ መናርም ሊያጋጥሙ ይችላል ተብሏል። ኢትዮጵያ ስንዴ የምትገዛባቸው ሶስት ዋና ዋና ሀገራት ሩሲያ፣ ዩክሬንና አውስትራሊያ ናቸው። ጦርነቱ በሀገራችን ላይ ያለውን የዋጋ ግሽበት ሊያባብሶ ይችላልም ተብሏል። እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሌን ሰብስክራይብ ማድረጋችሁን አትርሱ። ሁልጊዜም እንደምንለው የሰላም ሳምንት፣ የሰላም ዓመት፣ የሰላም ጊዜ እንዲሆንላችሁ መኝላችኋለሁ። መልካም ጊዜ።